ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ የቻናላችን ተከታታዮች እንዴት ናችሁ? በእያላችሁበት ሰላም ይብዛ ብለናል። እንግዲህ ዛሬ አንድ ነገር ገርሞናል። እንግዲህ ዶክተር አብይ ሰሞኑ መነጋገር ያሆናል። እንግዲህ ዝናብ ወደ ጎጃም ጎንደር አካባቢ ያዝንብ ያለው ይያለ ነው። እዚህ ጎጃም አካባቢ ተገኝተናል። ዛሬ የምታዩት እንግዲህ አረንጓዴ ነው ጫካው። ዝናብ ጥሎ ይሁን በተፈጥሮ ይሁን በፈጣሪ ይሁን የምናውቀው ነገር የለም። አብረን እንጠይቃለን። በዚሁ አጋጣሚ ግን እዚህ ከመጣን አይቀር ለምን ከተማ ላይ ሰዎች አንዳንድ ሰዎች በውሸትም በእውነትም ፕራንክ ይሰራሉ፣ የገጠር ሰዎችን ፕራንክ ብናደርጋቸውስ ብለን ያበደ አይዲያ ይዘን መጥተናል። ዛሬ ከካሜራ ማኔ ጋር ዛሬ እንግዲህ በርካታ ኪሎ ሜትሮችን ከአዲስ አበባ ቆራርጠን ጎጃም ተገኝተናል። የገጠር ሰዎችን ምን ብለን ፕራንክ እናደርጋቸው፣ ይሸወዳሉ አይሸወዱም የሚሉትን አብረን እንከታተላለን። በያላችሁ ቦታ ናችሁ እስከ መጨረሻው እንድትከታተሉን በአክብሮት እየጋበዝን የገጠር ሰዎቹን ፕራንክ የምናደርገውን አይዲያ አሁን አልነግራችሁም። እዛው ቦታው ላይ ሆናችሁ እንደ አዲስ የምናየው ይሆናል። አብራችሁን ቆዩ፣ ተከተሉ። እሺ ውድ ተመልካቾቻችን እንግዲህ አሁን እንደምታዩት እንግዲህ እዚህ ጫካ ውስጥ ነው ያለነው። ከዚሁ ጫካ ውስጥ መውጣት አልፈለኩም፣ ምክንያቱም ልንሰራ ያሰብነው ፕራንክ ጫካ ስለሚያስፈልገው ማለት ነው። ይሄ የምታዩት ያለውበት መንገድ የህዝብ መንገድ ነው። ህዝብ የሚተላለፍበት የገጠር ሰው ወደ ገበያ ወደ ከተማ የተለያዩ ነገሮችን በዚህ ከብት የሚይዘው የሚንቀሳቀሱት በዚህ ነው። እዚህ ቦታ ላይ ሁኜ ያሰብኩት ፕራንክ አለ። እንግዲህ ይሄ ፕራንክ ምንድን ነው አሁን ልንገራችሁ። ፕራንኩ የምንለው ምንድን ነው፣ ከተማ ያለ ዘመዳችሁ ሞተባችሁ እስኪን በላቸውና የሚሉትን እንግዲህ ከባድ እንደሆነ አውቃለሁ። አይባልም ሰው ሞተ ተብሎ መቼም እንደዚህ አይነት ቀልድ አይቀለድም። ግን እናድርገው፣ ለምን አናደርገው? ይሄ መንገድ ነው። እዚህ መንገድ ላይ የሚመጡ የገጠር ሰዎችን ወይም መንገደኛዎችን እያያዝኩኝ ይህንን ፕራንክ አድርጋለሁ ማለት ነው። መልካም እድል በሉኝ እስቲ እንጠብቃለን። ያው አንድ ሰው እየመጣ ነው። ካሜራዎቻችን እንግዲህ ጫካ ውስጥ ነው ያሉት፣ በየትኛውም መንገድ አይታዩም። ጫካ በዛፍ ውስጥ ቁጥቋጦ ውስጥ ነው ያሉት። ሰላም አባት። ሰላም አንዴ ላናገር። ችግር ተጨቁያለ አንዴ ነው በእናትህ ላናገር። አገር ጥቶኛል። እንግዲህ በእርግጥ ካሜራችን አይታይም ብያችኋለሁ፣ ዛፍ ውስጥ ጥቅጥቅ ውስጥ ስላለ ማለት ነው። ግን ሌላ እድል መሞከር ይቻላል፣ ችግር የለውም። ምክንያቱም ይሄን ያክል ኪሎ ሜትር አቋርጬ መጥቼ እዚህ አንድ ፕራንክ ሳላደርግ አልሄድም። እንግዲህ ያው የገጠር ሰው በቀላሉ ፕራንክ የሚደረግ አይደለም። የከተማ ሰው በቀላሉ የሆነ ቦታ ላይ ሆናችሁ ትሸውዱታላችሁ። ግን እጠብቃለሁ። እየመጡ ነው ተመልካቾቻችን፣ ሌሎች እየመጡ ነው። በዚህ በኩል ደግሞ ተስፋ መቁረጥ የለብኝም፣ ዋናው ድፍረት ነው። የገጠር ሰው እንግዲህ ከባድ ነው እንዲህ አይነት ነገር። ኦ እባክህ ናታችሁ፣ ጫማ ይውደቅ፣ አስቸግር አለ። ሰላም ናችሁ? አመናችሁ? ሰላም ነው። ሰላም ነው። ሰላም ነው። ሰላም ነው። እንዴት ናችሁ? እንዴት ነው? አመናችሁ ወይ? ሰላም ነው። ሰላም ናችሁ? ጤና ናችሁ? ሰላም ነው። እንዴት ነው? ሰላም ነው? ደህና ነው። እንዴት ናችሁ? ደህና ነው። ሰላም ነው። ሰላም ነው። እንትን ፈልጌ ነበር። ምን ፈልግ ነው? ሙስ ወደዚህ ጋር ነው። እዚህ ጋር ነው። አቤት። እንትን እዚህ አካባቢ እንዳጋጣሚ ከአዲስ አበባ ነው የመጣው። እሺ። እና አዎ፣ ከአዲስ አበባ ነው የመጣው። ከተማው ተሸገር። አዎ፣ ከአዲስ አበባ ነው የመጣው። እና አዲስ አበባ ሁን መጣ። አዎ፣ እዚህ አካባቢ ጎጃም ነው እና ይሄና እናንተ አካባቢና እዚህ ጎጃም እንዳጋጣሚ ደግሞ ጉራጌ ነው መሰላለሁ። ጉራጌ ነው። እንዴት እንደመጣ በኋላ ትነግሩናላችሁ። ግን አጋጣሚ ዶክተር አብይ ሰሞኑን እዚህ ጎጃም ጎንደር አካባቢ ዝናብ ጥሏል ተብሎ ሚዲያ ላይ በጣም እየተወራ ነው እና ዝናቡን ለማየት በዛውም አጋጣሚ ደግሞ መልእክት አድርስልኝ ተብዬ ነበር። ከዛው ከየት ነው እንዳጋጣሚ እዚሁ እና አይደለም ዝናብ ዘነበ ተብሎ ተወራ። ዝናብ አሁን እዚህ አካባቢ አልጣለም ተነገረ። ዝናብ አልጣለም። እሺ ቆይ አሁን ምን ፈልገህ ነው? መንገድ ጠፋ። ሰማማ ሸምሱ አታል ምን ሻምሱ ዝናቡ እሱ እንነጋገራል። ዝናቡ እንነጋገር ዘንቧል ግዲቱ በኋላ እንወራለን። አዎ አይ እኔ የመጣሁበት ጉዳይ እሱ በኋላ እንላለን። እና እንዳጋጣሚ እዚህ ታች መንደር አካባቢ አንድ አዲስ አበባ የሆነ ዘመድ አላችሁ እና አደፍርስ
ምን አገባል ክፍል እኛ ለሰው መስጠት አይደለም ታጠፋለህ አዎ
ምትረቅ ከሆነ 10 ታመጣለህ።
የምታጠፋት ሆነ 5 አመት አለ አለቀ። አይ ስማ ማለፍ ተንተሰብሬበት ራሱ ለምን እንትን አለ? ይሄው አንተ ደስታችሁና 5 ወጥ ደስታችሁ። እይ 5 ወጥ እንጀራ ልታከማረልኝ ምን አገባ? አንተ ችግራችሁ ስራ ይተውዬ። ይሄው 500 ብርን ከያዙ እሺ ታክ ልታከም መጀመሪያ ማን ብታከማ ይሻል መጀመሪያ? እሱና አሳክማለህ እና ካሜራውን አጥፋና አጥፋት ቆረቆጃ አጥፋ። 500 ብር ተቀበል። አምስት መቶ ነው ቁጠረው። አዲስ ነው ደሞ አላ ለታከም መጀመሪያ በእናትህ እኮ እና አሳክማለህ ና በእናትህ እና አሳክማለህ እ